ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። እና ዛሬ የመጣሁት እኔም ለእህቶቼ ሳውዲ አረቢያ ለሚገኙ እህት ወንድሞቼ ድምጽ ለመሆን ነው። እህቶቼ እንግዲህ በያላችሁበት ለሳውዲ አረቢያ እህቶቻችን በስር ላይ ለሚሰቃዩት ፍትህ ያስፈልጋል። እና እየሞቱ ነው ያሉት፣ እየተሰቃዩ ነው ያሉት፣ ህጻናት እየታመሙ ነው፣ እህቶቻችን እየታመሙ ነው። እና በጣም ከባድ ነው፣ ያማል። ተስፋ እየቆረጡ ነው ያሉት። እና አይደለም በዚህ ሰዓት ፌስታል ተለብሶ ብርዱ ታውቁታላችሁ። እና ፍትህ ያስፈልጋል። መንግስትም የበኩሉን እንትን ድርሻ መወጣት አለበት። ሁላችሁም በያላችሁበት ስትሰሩም ቤት ስትወለውሉም በምታገኙት አጋጣሚ በጸሎት በማሰብ ድምጽ ያላችሁ ድምጽ መሆን፣ አቅም ያላችሁ ተሰሚነት ያላችሁም ድምጻችሁን በማሰማት ብዙ ተከታይ ያላችሁ ሚዲያዎች ለእነሱ ድምጽ በመሆን ከጎናቸው ሆነን በጋው ሳይገባ ወደ ሀገራቸው የሚገቡበት መንገድ ቢመቻች በጣም ጥሩ ነው። በክረምት እንደዚህ ሆነ፣ በበጋው ደግሞ ሙቀት ሲመጣ ምን ለመሆን እንደሚቻል ቃላት የለኝም። እኔ እሱን ሳስበው ራሱ በጣም ያማል። እና ከእህቴ ጋር እያወራን እያለ ገብተሽ እስኪ ብላ ስትለኝ ሳይ በጣም ነው ውስጥ የተነካው። ከዛ ጀምሮ እውነት ሁሌም ነው በቃ የማስበው። እና እባካችሁን እህቶቼ በያላችሁበት ጸሎት አድርጉላቸው፣ ድምፅም ሁኗቸው። እህቶቼ አይዟችሁ፣ ከጎናችሁ ሆኖ እህት ወንድማችሁ ሬሳ ማየት ወይም ሞቶ ማየት በጣም ነው የሚከብደው፣ ያማል በጣም። ምክንያቱም ሀዘንን የምታውቁ ሰዎች ይገባችኋል፣ እነሱ ያሉበት ሁኔታ። ያንን ሲያዩ ተስፋ ሊቆርጡ ይችላሉ። አይዟችሁ እህቶቼ ወንድሞቼ፣ በእስር ላይ የምትገኙ ህይወትን ለመለወጥ ራስን ለመለወጥ ቤተሰብን ለመለወጥ መታችሁ በእስር ላይ የምትማቅቁት ሰሚ ያጣችሁ አይዟችሁ። እና ያማል ህጻናቶቹን እንደዚህ ሆኖ ማየት። እህቶቻችን ተስፋ ቆርጠው ነገ ሰርተን እንመጣለን ብለው እንደዚህ ስቃይ ላይ መሆን በጣም ነው የሚያመው። ህመሙን ታውቁታላችሁ ሁላችሁም። አይደለም ስደት ላይ እስር ቤት ሆናችሁ ስቃይ ላይ ሆናችሁ ቀርቶ ፊታቸውን ሲያጠቁሩብን እንኳን ቤት ውስጥ ያለ ልጆች እንዴት እንደሚሰማን ታውቃላችሁ። ፊታቸው እንኳን ሲጠቁር በራሳቸው ምክንያት በጣም ነው የሚሰማው፣ በጣም ነው የሚያመው። ሀዘን ከባድ ነው። ከጎናቸው ሰው ማጣት፣ አብረው የገቡትን ህይወታቸው ሲያልፍ ሬሳ ማየት በጣም ያማል እህቶቼ። እና አይዟችሁ፣ ድምጽ ያላችሁ ድምጽ ሁኑ። ድምጻችሁን ደግሞ ማይሰማ ልጆች ጸሎት በማድረግ ሙስሊሞችም ዱዓ በማድረግ ኦርቶዶክስ እህቶችም ጸሎት አድርጉ። ክርስቲያኖችም ሁላችሁም በተለያየ ሃይማኖት ላይ ያላችሁ ባላችሁበት ቦታ እነሱን እያሰባችሁ ጸልዩ። ለሞቱትም ነፍሳቸውን ይማርልን። ከዚህ ባሰ ሳይመጣ ፍትህ አግኝተው ወደ ሀገራቸው የሚሄዱበትን መንገድ መንግስትም የራሱን ነገር ያድርግ። ሌሎቻችንም ድምጽ ሁኑ እና ህመማችሁ ህመሜ ነው እህቶቼ፣ አይዟችሁ ጠንክሩ። እንግዲህ እስኪመቻት ድረስ ሁሉም ነገር ጠንካራ ሆኑ፣ መጠንከር አለባችሁ። ተስፋ አትቁረጡ፣ ያስቆርጣል ተስፋ ያላችሁበት ሁኔታ። ፌስታል ለብሶ መተኛት፣ ደረቅ ዳቦ በልቶ እሱም ይጠፋል። ስንት ነገር አለ እዛ ውስጥ። እና አይዟችሁ፣ በጣም ነው የሚያመው። ህጻናቶች የሚበሉት የሚጠጡት ሲያጡ ማየት በጣም ያማል። እና እባካችሁን እባካችሁን ፍትህ ለሳውዲ እህቶቼ፣ ለሳውዲ ወንድሞቼ እና ሁላችሁም በያላችሁበት እነሱን በማሰብ ለሞቱትም ነፍስ ይማር፣ ላሉትም ደግሞ ፈጣሪ በጊዜ ወደ ሀገራቸው የሚገቡበትን ነገር መንግስት የሚያመቻች ሁሉም ጋር ይድረስ። ሁሉም ሚዲያ በቃ ድምጽ ያለው ድምጽ ይሁን እባካችሁ። እና እህቴ እዩ ካለችኝ በኋላ ካየሁት በኋላ ውስጤ እንዴት እንደተነካ እኔ ነኝ የማውቀው። በሜሴንጀር እያወራን እና እባካችሁ እህቶቼ ሁላችሁም አስቧቸው። እኔ በጣም ነው የተሰማኝ ህመማቸው፣ ሀዘናቸው ሀዘኔ ነው። ህይወትን እንለውጣለን ብሎ ወጥቶ መቅረት በጣም ነው የሚከብደው። እና አይዟችሁ በርቱ።